ካለፈው ከፈረንጆቹ አዲስ አመት ገደማ የተከሰተውና ዓለምን የወረረው የኮሮና ተዋሲ የዓለምን ማህበራዊና ኢኮኖሚያዊ አውታሮችን ማዛባት ይታወሳል። የሚሊዮኖችን ህይወት ቀጥፎ የሚሊዮኖችን ኑሮ አናክቶ ስራ አጥ አድርጎ ከተነነሽ አንስቶ ትላልቆቹ አምራችና አገልግሎት ሰጪ ኩባንያዎችን ወን አስቀርቷል። በአገራችንም ኮሮና በትሩን ያሳረፈበት የቢዝነስ ዘርፍ የለም ማለት ያስቸግራል። ገሚሶቹ በትሩን መቋቋም አቅቷቸው ሲከስሙ፣ ሌሎች ደግሞ ፈተናውን ወደ መልካም አጋጣሚ ቀይረው አሰንብተዋል። አንዳንዶች ደግሞ ድርጅታቸውን ዘግተው ሰራተኞቻቸውን ላለመበተን ብቻ ሲሉ ይፍጨረጨራሉ። በተለይም የሆቴል የጉዞና የአስጎብኚ ድርጅቶች ክፉኛ እንደተጎዱ ይነገራል። ሌሎችም እንደዚሁ። የዛሬው ርዕሳችን የሆነው የወተትና የወተት ተዋጽኦ የቢዝነስ ዘርፍ በወረርሽኙ ከተጎዱት አንዱ ነው። ከአዲስ አበባ 25 ኪሎ ሜትር ርቀት ላይ ከሚገኙት የወተት ማቀነባበሪያ በሱሉልታ ከተማ ከሚገኙት መካከል ወደ አንዱ ጎራ ብለን የኮሮና ተዋሲ በስራቸው ላይ ያስከተለውን ጉዳት አስተውለናል። በመጀመሪያ ደረጃ የሚገዛን አተን ነበር። ለምንድነው ጥሬ ወተት ፓስተራይዘር ይሆንና ፓስተራይዘር የሚበር ስላልተለየ ወተትና አሳ ስጋ እንዳስበል ስለተባለ የዛ ጊዜ ነው እንደውም በጣም የተጎዳ ብዙ ወተት የፈሰሰብኝ ብዙ እንትን ያለብኝ መጥቶ ይሄዳል ገበያ ላይ ይመለሳል። ሲመለስ መልሰህ ልታወጣው አትችልም። አንድ ቀን መልሰህ ብታወጣ ሶስተኛ በፍጹም ልታወጣው አትችልም። በቃ ምን ታደርገዋለህ? ወደ አይብ ታስገባዋለህ ማለት ነው። ወደ አይብ አስገብቼው ደግሞ አይብ ብቀቅለው ደግሞ ከወረድከው ገንዘብ ጋር ልክ አይመጣም አይመጣም። እና በዛ ጊዜ ነው እንደውም በጣም ብዙ ነገሮች የከሰር ነው ማለት ነው። እኔ እውነቴን ነው ቢቆጠር 2 ሚሊዮን 3 ሚሊዮን ውድ ከስራሉ ያ ምናለው ማለት ነው። አምኛለሁ። ትክክለኛም ደግሞ በሂሳብም ደረጃ ልናየውም እንችላለን ማለት ነው። እንደዛ ከስራሉ ማለት ነው። ገበያችን እጅግ በጣም ቅዝቅዟል ማለት ይቻላል። እና ካምፓኒው ያው ምንም እያተረፈ አይደለም ከረንትሊ። ግን ደግሞ ያሉንን ሰራተኞች እንዳለ ይዘን ይህንን ጊዜ በጋራ ለማለፍ ትግል እያደረግን ነው ማለት ነው። ስለዚህ ከዚህ አሁን ካልከው ነገር ጋር ተያይዞች ያው ብድሮቹም ቢራዘሙልን እንደዚህ ስፔር ፓርቶችም ምንም ማቴሪያሎችም ያው ኮስታቸው ቀነስ ተደርጎ ለምንድን ነው ስራ ስላልተሰራ ማለት ነው። አገራችን ኮሮና ቫይረስ ከገባ ጊዜ ጀምሮ ጀስት ፎር ሰርቫይቫል ነው ያለነው ማለት ነው። ምንም ሰራተኛ ቁጥር አልቀነስንም። ሰራተኞቻችን ደግሞ ማባረር አንችልም። ማባረርም እጅግ በጣም ከባድ ነው። እኛም ማናደርገውም ማለት ነው። ይህን ነገር ይህን ዘመን በጋራ ሆነን አልፈ ነው ነገ የተሻለን ነገር እንዲመጣልን ያው እየጸለይን በዛ ላይ ነው ያለነው። እንዳልከው እንደዚህ አይነት ነገሮች መንግስት የሚጠበቀውን ነገር ይህን ነገር ኮምፕሮማይዝ አድርጎ እርዳታ ቢያደርግልን እኛን ሰፖርት ቢያደርጉን እጅግ በጣም ደስ ይለናል። የኮሮና ወረርሽኝ ትኩሳቱ የሚታየው በወተት ማቀነባበሪያዎች ብቻ ሳይሆን በእንስሳት መኖ አቅራቢዎች፣ በወተት አቅራቢ ገበሬዎች፣ በማቀነባበሪያ ግብአት አስመጪዎችና በወተት ፋብሪካ መለዋወጫ በመሳሰሉት ላይ ነው። የሀገራችን የወተት ዘርፍ ችግር ሲነሳ ከላሞቹ ምግብ ይጀምራል። በተለይም አሁን የሚታየው የወተት ላሞች የሚቀርብ ምጥን መኖ እጥረት በራሱ ዋጋው ሰማይ የነካበት ምክንያቶች መካከል በፋብሪካዎችና በደላሎች መካከል ያለው የጥቅም ትስስር እንደሆነ በተደጋጋሚ ይነገራል። ብዙዎች ከፉርሽካ ጀምሮ መንግስት ባለው የወተት ሰንሰለት ውስጥ መንግስት የማሻሻያና የቁጥጥር ፖሊሲዎችን ማጥበቅ አስፈላጊ መሆኑንም ይመክራሉ። በቆሎ 2000 ያለው ለከብቶች እንስጠው፣ ለከብቶች ሰጥተን ከብቶች በልተውት ወተት አምርተው የሚገኘው ይበልጣል ወይስ ህብረተሰቡ በቆሎ መብላት አለበት? አብዛኛው ህብረተሰብ በቆሎ ለመብላት ይፈልጋል። ስለዚህ ከሰው ጋር ነው የሚሻሙት ላሞቹ ማለት ነው። ያንን ብሬክ ለማድረግ ግን መጀመሪያ የፊድ ሪቮሉሽን ኢትዮጵያ ውስጥ መኖር አለበት። ይሄ ለወተት ብቻ አይደለም፣ ለዶሮዎች ይሁን ለሌሎች ከብቶች ፊድ ላይ በመንግስት ደረጃ በሰፊው ካልተሰራ ስለ ወተት ማውራት የሚቻል አይመስለኝም። ይሄ በበቆሎ በኩል ፍሩሽካ ልንወስድ፣ ፍሩሽካ የሚገኘው ስንዴ ተፈጭቶ ለፍርኖ ዱቄትና የዛ ሌፍት ኦቨር ነው ፍሩሽካ። ስንዴውን ፍርኖ ዱቄት ሲሰራ መንግስት ለዳቦ ቤቶች ስለሚፈልግ ዋጋውን ወስኖ ነው የሚሰጣቸው። ከዚህ በታች ማብላት ወይም ማውጣት አይችልም፣ መሸጥ አይችልም። ስለዚህ ፕሮፊታቸው ላይ ላይ ያደርጋሉ ፍሩሽካው ጋር ነው። አየሽ፣ ወተት እንደሚጠቅም ቢታወቅም ልክ ለህብረተሰቡ እንደ ምግብ በሚደረገው መሰረት ፍሩሽካውን ዋጋውን መንግስት ከፍ ሊያደርገው አይችልም።
አላደረገው እንደ ኢምፖርታንት ነገር አልታየም ማለት ነው። ስለዚህ የፍሩሽ ዋጋ ከፍሩሽ ቁጥ ዋጋ እኩል ፍርማንዳሊ ከዛ በላይ ሆኖ ነው የሚሸጠው ማለት ነው። በእነዚህ ሁሉ ምክንያቶች እኔ እንዳጠቃላይ እንደ ሐሳብ ማቀርበው ስለ ወተት ለማውራት ወተትን አፎርደብል ለማድረግ እነዚህ መሰረታዊ ነገሮች ስለሆኑ በእነዚህ ላይ መጀመሪያ በሰፊው ሊሰራ ይገባል ይላሉ ባጆ ገንደ። በዚህ ምክንያት የወተት ዋጋ ጀምበር በወጣችና በገባች ቁጥር የወተት ዋጋ እየጨመረ ሄዶ ዛሬ ላይ በተለይ በከተሞች ወተት ብርቅ እየሆነ መጥቷል። በኮቪድ ምክንያት የደረሰባቸውን ኪሳራ ተቋቁመው ሰራተኞቻቸውን ሳይበትኑ ነገን በተስፋ የሚያዩና ብርታት የሚታይባቸው ጠንካራ ስራ ፈጣሪ የሚሉት አላቸው። አዎ ለሰራተኞች ደሞዝ ማጣት የተነሳ ምንም አማራጭ ስለሌለኝ ያለችን ወርቆችን በሙሉ ሰብስቤ በቃ ትሸጥ ነው አንድ ሰራተኛ ልጅ ከኔ ጋር ነገርኳት። በቃ እኔ አሁን 5 ሳንቲም የለኝም ሰራተኞች ደሞዝ ተከፈኩኝ እፈራለሁ እነሱ ጋር ይቀብደኛል። ይሄ ሁላ ቤተሰብ እንደኔ ቤት ብዙ ያለው ቤተሰብ አለው። እኔ ደግሞ የተለያየ እኔ ራሴ ወደ 5 ቤተሰብ ነው ያለኝ ሙሉ ቤተሰብ መብላት መጠጣት ያለብኝ ማለት ነው። ያ ቤተሰብ በሙሉ ይፈልግብኛል ማለት ነው። እንደገና ደግሞ ሰራተኛ ይፈልግብኛል ማለት ነው። ስለዚህ ተፈራሁን ገንዘብ ስላነሰ ምን እናርጋልኳቸው ላርጋልኳታ ያለው አማራጭ አልኳት። አሁን ዛሬም ተጓደኛ ነገም ተጓደኛ ይሰለቻል። እኔም እንደውም ስለሚወዱኝ ብዙም የሰው ነገር እንደማንነካ ስለሚያውቁ ነው የሚሰጡኝ እንጂ ሌላ ሰው የሚሰጡን ባን አይሰጡም። ስለዚህ አሁን ምንድነው ያለውን ወርቅ እንሽጥ አልኳት እና እሷና አንድ ሰው አድርገ ሄደው ሸጦ ወርቁን አመጡ። ወደ 120 ሺህ ብር ነው እና ሸጥ በርካሽ ነው ሸጥ ማለት ነው። ሸጥ አመጡ አትሊስት እኔ ተነፈስኩ ማለት ነው። ለነሱ ደሞ ስለሰጠው በጣም ደስተኛ ሆንኩኝ። በቀጭን አልፊያታለሁ ደሞ የሚቀጥለው ወር ደሞ እንዴት አልፋታለሁ በማለት እና አንድ ታለቀት ያለ ሳማከረ ደሞ አሁን ትክክክ ስላልመጣ አንድ እንትን ቤት ንብረት ትንሽ የምታወጣ 1 ሚሊዮን እና የምታወጣ ቤት ንብረት በቃ ተጨንቀሽ ከምትሞቺ በቃ ሽጪው አለች። ሽጪውና ለወተትም ያልከፈልሽው ካለ የላስቲክ ክፍያ የደሞዝም ካለ ክፍያና አትሊስት ተነፍሻለሽ አለች። እንዳለችውም አመጣው የላስኪት የኩባያ የሰራተኛ ምናምን ነበረ እዛውት አንድ ሳንቲም ሳይቀር አለቀ ማለት ነው። አሁን ትናንትና እዚህ መጥቼ ሳስረዳቸው ነበር ወርቅም ተሸጧል ቤትም ተሸጧል ምናምን ተሸጧል። አሁን ባዶ እጃችን ነው። በቃ ስትሮንግ ሆነ እንስራ። እኔን አታዩኝም ሌሊት አትተኝም እንደ እኔ ይላሉ። ክላውዲ መቼ ነው የምትተኛ ነው በመባለው ማለት ነው። ለምት በመልካሞቹ ወራት በቀን ከ5 እስከ 10 ሺህ ሊትር ወተት ተረክበው ወተት፣ እርጎ፣ ቅቤና የተለያዩ አይብ አይነቶችን አምርተው ለገበያ የሚያቀርበው ኩባንያ ሰራተኞችን በፈረቃ ያሰራ አላስፈላጊ ወጪዎችን በመቀነስና በትንሽ በትንሹ በማምረት ይህንን ክፉ ጊዜ ለመሻገር እየተፈጨረጨረ እንደሆነ ለመረዳት ችለናል። ነገር ግን በወተት ዘርፍ ላይ የተሰማሩ መሰል ኩባንያዎች ጨርሰው ከመጥፋታቸው በፊት መንግስት ሊታደጋቸው ይገባል ይላሉ። በተለይ ባንኮች ለወተት ዘርፍ የብድር አገልግሎት ማመቻቸት እንዳለባቸው የዛሬዋ እንግዳችን ተማጽነዋል። ስራ ማለት በጣም ካፒታል የሚፈልግ ስራ ነው። ያንን ካፒታል ተደረገ እያንዳንዱ ወተት አምራች ጥሩ ውጤታማ ሊሆን ይችላል ማለት ነው። ያንን ውጤታማ ለመሆን ባንኩ ማበደር አለበት። ምንድን ነው ለስራ ማካሄጃ ጥሩ ብር ማካሄጃ መስጠት አለበት። ጥሩ ብር ሳይሰጠ ለስራ ማካሄጃ እዚህ ሰርተ መክፈል አትችልም እኮ። እንዴት አድርገህ የሰጠህ 1 ሚሊዮን ስራው በወር የምከፍለው 2 ሚሊዮን አይገናኝም ማለት ነው ከአንተ ጋር ማለት ነው። ለእያንዳንዱ ወተት ስታወርድ ነው። እና መንግስት በተቻለ አግሮ ኢንዱስትሪ በተለይ ደግሞ ጠንካራ ሴቶች፣ ጎበዝ ሴቶች እንደኛ አይነቱ በጣም ስራ ምንሰራ እና ለእንስራ ብለን አብረን ቲምወርክ አድርገን ለምንሰራ ሰራ እንትኖች አትሊስት በሴትነታችን እኮ መበረታታትም ያስፈልገናል። አንድ ጠንካራ ሴት እስኪ ለሀገር ይሄን ባደግ ለሀገር ይሄን ያርግን ብንል የሚጠቅም ስለሆነ ባንኮች ደግሞ መጥተው የኛ እንዴት ነው ስራችን ይካሄዳል አይካሄድም ደግሞ እንዴት ነው የሚሄድ ብሎ መጥቶ አይቶ ማለት ነው እኛ ምንሰራ ተሆነ ጠንካራ መሆናችን ታወቀ መጥቶ ቢረዳን ለባንኩም ጥቅም ነው፣ ለሀገራችን ጥቅም ነው፣ ለእኛም ጥቅም ነው፣ ሁላችንም ለሰራተኛውም ጥቅም ነው። እና በጣም ባንኮች ውስጥ ዲፕሊ ገብተው እውነት በትክክል የምንሰራ ሰዎችን በትክክል የምናደርገው አንዳንድ ሰዎች ተበድሮ ሌላ ነገር ሊያደርግ ይችላል። እንደዚህ አይነት አይደለም ለምንሆኑ ሰዎች ማለት ነው። በትክክል አንዳንድ ነገሮች የምንሰራ ሰዎች በማየት ቢረዳንና ቢያቋቁመን የበለጠ ደህና ቡዳ እንደርሳለን ብዬ አምናለሁ። የአዲስ አበባ ንግድ ምክር ቤት በቅርቡ ባካሄደው የዳሰሳ ጥናት መሰረት ላለፉት 3 እና 4 ወራት የወተት ፍጆታ በአባወራ ደረጃ ከ10 እስከ 17% ቅናሽ አሳይቷል ይላል።
በተጨማሪም የአንድ አባወራ የወተት ፍጆታ በሊትር ከ2.2 ወደ 1.6 ቅናሽ አሳይቷል። ወረርሽኙን ተከትሎ የእንስሳት መኖና መድኃኒት ዋጋ በከፍተኛው ጨምሮ እስከ ቅርብ ቀናት ድረስ ከ15 እስከ 20 በመቶ አሻቅቦም ተመዝግቧል። በ10 አመቱ የመንግስት የልማት ፖሊሲ ላይ በግልጽ እንደተመለከተው የወተት ዘርፉን በፍጥነት በማስፋፋትና በማዘመን ወተትና የወተት ተዋጽኦ ከአገር ውስጥ ፍጆታ አልፎ ለውጭ ገበያ ለማቅረብ ተወጥኗል። ስለዚህ አገራዊ እቅዱ ግቡን እንዲመታ መንግስት ወተት ዘርፉ ላይ የሚስተዋሉትን ተግዳሮቶች ተመልክቶ ከባለ ሀብቶችና ከሚመለከታቸው ባለ ድርሻዎች ጋር በመመካከር ሁሉን አቀፍ የሆነ ዘላቂ የፖሊሲ ማሻሻያ በስራ ላይ መዋል አለበት ይላል። ዝግጅታችንን እናበቃለን። ሰላም።